ለረጅም ዓመታት ጃፓንን በጠቅላይ ሚኒስትርነት የመሩት ሺንዞ አቤ ማናቸው? ሺንዞ አቤ የአበበ ቢቂላ አድናቂና ሞክሼ ሃያሺ ጃፓናውያንን የጨረሰውን ሱናሚን አልፈው እንደ መሪ የሚደረገውን ሁሉ አድርገው በአንድ ግለሰብ በተተኮሰ ጥይት ያም በሰራሽ ጥይት ላይ መለሱ አሸልበዋል። የፈሩት አንጀት ቁስለት መንበር ስልጣናቸውን የለቀቁለት በሽታ ሳይገርላቸው በቤተሰራሽ ጥይት እስከወዲያኛው አሸልበዋል። ሰላም ጤና ይስጥልን ውድ የመሃል ሜዳ ቤተሰቦች፣ ይህ ሳምንታዊው የመሃል ትንታኔ ነው። ለመላው የእስልምና ሃይማኖት ተከታይ ቤተሰቦቻችን እንኳን ለ1443ኛ የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። የተከበራችሁ ውዶቻችን ሳምንታዊው የመሃል ትንታኔያችን በቅርቡ በአደባባይ ላይ በጥይት ተመተው ሕይወታቸውን እያጡ ታላቅ መሪን የጃፓን የቀድሞ ጠቅላይ ሚኒስትር ሺንዞ አቤ ላይ ያተኩራል። እስከ መጨረሻው አብራችሁን ተሆኑ ዘንድ ግብዣችን ነው። የትውልድ ስፍራቸው ጃፓን ቶኪዮ፣ አንደኛና ሁለተኛ ደረጃ ትምህርታቸውንም እዛው ቶኪዮ ነው የተከታተሉት ሺንዞ አቤ። ጠባጫሪ በሆነው የውጭ ፖሊሲያቸው እንዲሁም አቤኖሚክስ ተብሎ በሚጠራው ለየት ያለ የምጣኔ ሀብት ፍልስፍናቸው በጃፓን ዝናን አትርፈዋል። ሕያው ሥራ ከመቃብር በላይ ነው እንዲሉ በርካቶች ሲገልጿቸው ወግ አጥባቂ ብሔርተኛ ይሏቸዋል የ67 ዓመቱን ፖለቲከኛ ሺንዞ አቤ። አቤ በፖለቲካውም ስኬታማ የሚባሉ ሰው ናቸው። በፖለቲካ አቋማቸው ከራሳቸው አልፎ ለፓርቲያቸውም ሊተርፉ ችለዋል። ፓርቲያቸውን ሊበራል ዲሞክራቲክ ፓርቲን ኤልዲፒ ሁለት ጊዜ አሸናፊ እንዲሆንም አድርገውታል። ነገር ግን ከስድስት ዓመታት በኋላ በአውሮፓውያኑ 2012 በአስገራሚ ሁኔታ ተመልሰው በጤና ምክንያት ከሥልጣን እስከለቀቁበት 2020 ድረስ የጃፓን ጠቅላይ ሚኒስትር ነበሩም። አቤ የመጀመሪያውን አጭሩን የሥልጣን ዘመናቸውን እንዳጠናቀቁ ለሁለተኛ ጊዜ ጠቅላይ ሚኒስትር ሲሆኑ ሀገራቸው የምጣኔ ሀብት ድቀት ላይ ነበረች። አጠቃላይ የኢኮኖሚውንና የገንዘብ መዋቅራዊ ማሻሻዎችን በማድረግ እያሽቆለቆለ የነበረውን የጃፓን ምጣኔ ሀብት ወደ ተረጋጋ ሁኔታ እንዲመጣ አድርጓል ተብለው ይነገርላቸዋል። ጃፓን ብዙ በተፈጥሮ አደጋ የምትጠቃ ሀገር ነች። በርዕደ መሬትና በከፍተኛ የውቅያኖስ ወጀብ የምትመታ ሀገር ነች። በዚህም ሀገራቸው ጃፓን በአውሮፓውያኑ 2011 በቶሆኩ ከደረሰው ከባድ ርዕደ መሬት እንዲሁም ሱናሚ እንድታገግም ከፍተኛ ሚና ተጫውተዋል። በዚህም የመሬት መንቀጥቀጥና ሱናሚ ወደ 20 ሺህ የሚደርሱ ጃፓናውያን ሕይወትን ከመቅጠፉም በተጨማሪ አደጋው የፉኩሺማ የኒውክሌር ማመንጫዎችን አቅልጦ ከፍተኛ ቀውስ አድርሷል። የማመንጫው መቅለጥ በዓለም ዙሪያ መነጋገሪያ ከመሆኑም በተጨማሪ ለአካባቢው ከፍተኛ ስጋት ሆኖም ነበር። ከሁለት ዓመታት በፊት በአውሮፓውያኑ 2020 አቤ በፍቃዳቸው ከስልጣናቸው ወረዱ። ለዚህ ደግሞ ዋና ምክንያት የነበረው ገጥሟቸው በነበረው የጤና እክል ነበር። ከፍተኛ የሆነ ህመም እንዳለው የሚነገርለት የአንጀት ቁስለት። ይህ የጤናቸው ሁኔታ በዓለም መገናኛ ብዙሃን ዘንድ ለሳምንታት ያህል የጤናቸው ሁኔታ መወያያ ሆኖ ነበር። አቤ የጤናቸው ሁኔታ እየባሰ ሲመጣ ከስልጣን ለመልቀቅ ጥያቄ ለፓርላማና ፓርቲያቸው አቀረቡ። መጀመሪያ ከስድስት ዓመት በፊት ስልጣን በለቀቁበት ወቅት በአንጀት አልሰር ወይም ቁስለት ህመም ብዙ ተሰቃይተዋል። በመቀጠልም ስልጣናቸውን ለመልቀቅ ተገደዋል። እሳቸውንም በመተካት የፓርቲያቸው አባልና የቅርብ አጋር የሆኑት የሹሃዴ ሱጋ ወደ ስልጣን መጡ። ሆኖም አቤ በጃፓን ፖለቲካ ውስጥ ከፍተኛ ስፍራ ያላቸው ሰው ተደርገው መታየታቸው አላበቃም። የአቤ ወደ ስልጣን መምጣት ምን ይመስላል? ሺንዞ አቤ ከፖለቲከኛ ቤተሰብ የመጡ ሰው ናቸው። አባታቸው የቀድሞ የውጭ ጉዳይ ሚኒስትር እንዲሁም አያታቸው ደግሞ ጃፓንን በጠቅላይ ሚኒስትርነት የመሩት ኖቡሱኬ ኪሺ ናቸው። ለፓርላማ አባልነት የተመረጡት በአውሮፓውያኑ 1993 ሲሆን
በአውሮፓውያኑ 2005 የቀድሞ ጠቅላይ ሚኒስትር ጁኒቺሮ ኮይዙሚ ከፍተኛ የካቢኔ ጻፊ አድርገው ሾማቸው። ከዚያም በአውሮፓውያኑ 2006 ከሁለተኛው ዓለም ጦርነት በኋላ በእድሜ የጃፓን ትንሹ ጠቅላይ ሚኒስትር በመሆን ተመረጡ። ነገር ግን አስተዳደራቸው በወቅቱ በቅሌቶች እየተሞላ ነበር። ከነዚህም ውስጥ ወደ 50 ሚሊዮን የሚጠጉ ጉዳዮችን ያዘው የመንግስት የጡረታ መዝገብ መጥፋት አስተዳደራቸውን በከፍተኛ ሁኔታ የጉዳው ቅሌት ነበር። እነዚህ ቅሌቶች በአውሮፓውያኑ 2007 ለተደረገው የላይኛው ምክር ቤት ምርጫም ፓርቲያቸው ኤልዲፒ ከባድ ኪሳራን እንዲያስተናግድ እንዳደረገው ይነገራል። አቤ በዛው ዓመትም በአንጀት ቁስለት ምክንያት ከስልጣናቸው ለመልቀቅ ተገደዱ። ህክምናውን ሲከታተሉ የነበሩት አቤ ከስድስት ዓመት በኋላም በህክምና በሽታቸውን አሸንፈው በማለት ወደ ጠቅላይ ሚኒስትርነት መንበር ዳግም ተመለሱ። በመቀጠልም በነበሩት ምርጫዎች በአውሮፓውያኑ 2014 እና 2017 በድጋሜ ለመመረጥ ችለዋል። ይህ ለረጅም ዓመታት ጃፓንን የመሩ ጠቅላይ ሚኒስትር ያደርጋቸዋል። ተወዳጅነታቸውም በዓመታት ውስጥ ቢለዋወጥም በፓርቲያቸው ኤልዲፒ ውስጥ በነበራቸው ከባድ ተጽዕኖ ምክንያት የተገዳደራቸው አልነበረም። የፓርቲያቸውንም ደንብና ህግ በማሻሻል ለሶስተኛ ጊዜ የፓርቲ መሪ ለመሆን ችለዋል። አቢ በመከላከያና በውጭ ጉዳይ ፖሊሲያቸው ቁርጠኛና ጠባጫሪ የሚባል አቋም ነበራቸው። ከሁለተኛው የዓለም ጦርነት ማብቃት በኋላ ሰላማዊ የሚባለውን የጃፓን ህገ መንግስት ለማሻሻል ሲጥሩም ቆይቷል። በአሜሪካ የተረቀቀውን የጃፓን ህገ መንግስት ወግ አጥባቂዎች የጃፓን ወታደሮች በሁለተኛው የዓለም ጦርነት የደረሰባቸውን አሳፋሪ ሽንፈት ማስታወሻ ነው ሲሉ ይተቹታል። አቤ ጭፍን ብሔርተኛም እንደሆኑ ይነገርላቸዋል። በዚህ ምክንያት ከቻይናና ከደቡብ ኮሪያ ጋር ውጥረት ውስጥ እንደገቡ ምክንያት ሆኗል። በተለይም በሁለተኛው ከዓለም ጦርነት በፊትና በዚያ ወቅት ጃፓን ነበራት ከሚባለው የጦርነት አቋም ጋር ተያይዞ አወዛጋቢ የሆነውን በቶኪዮ የሚገኘውን ያሱኩኒ ቤተ መቅደስ በአውሮፓውያኑ 2013 መጎብኘታቸውን ተከትሎ ከሁለቱ ሀገራት ጋር ነገሮች ተጋግለው ነበር። አቢ ያሱኩኒን በተደጋጋሚ መጎብኘታቸውም በጃፓን የሚገኙ የግራ ዘመም ፖለቲከኞችን ያስቆጣ ነበር። አቤ በጦርነቱ ወቅት ጃፓን ያደረሰችውን የመብት ጥሰቶችና ጭካኔዎችን ለማንጻት እየሞከሩ ነው ብላቸዋል። የጋራ የራስ መከላከል መብት የሚል ጽንሰ ሐሳብ በማስተዋወቅ ሰነዱ ተቀባይነት እንዲያገኝ በአውሮፓውያኑ 2015 እየከራከሩ ነበር። ይህም ጃፓን እንዲሁም ጥቃት የደረሰባቸውን አጋሮቿን ለመከላከል በውጭ ሀገራት ወታደሮችን እንድታሰማራ የሚል ሐሳብ ነበር። ልክ አሁን አሜሪካ የአጋሮቿን ጥቅምና መብት አስከብራለሁ በሚል እንደምታደርገው ማለት ነው። ይህ ሰነድ ከጃፓን ጎረቤት ሀገራት እንዲሁም ከጃፓን ሕዝብ እንኳን ሳይቀር ተቃውሞ ቢገጥመውም የአገሪቱ ፓርላማ ይህንን አወዛጋቢ እቅድ አጽድቆታል። ሆኖም የጃፓንን ጦር እንደገና ለማዋቀር ሕገ መንግሥቱን የመከለስ ትልቁ ዓላማቸው አልተሳካም ነበር። እናም በአሁኑ ወቅትም ይህ እቅዳቸው በአገሪቱ ውስጥ ከፋፋይ ርዕሰ ጉዳይ ሆኖ ቀጥሏል። በተጨማሪም ጃፓን ሰሜናዊ ግዛቶች ብላ የምትጠራቸው ቦታዎችን ማስመለስ አልቻሉም። ይህም ማለት ዛሬ ወታደራዊ አቅሟ እየፈረጠመች ያለችው የአሜሪካ ተቀናቃኟ ቻይና የምትፈነጭበት የባህር ክፍልን ጨምሮ ማለት ነው። ከዚህም በተጨማሪ ይህ ቦታ ጃፓንና ሩሲያ ይገባኛል ብለው የሚወዛገቡባቸውና በሰሜናዊ የሆካይዶ ግዛት ውስጥ ያሉ የደሴት ሰንሰለትን ይሸፍናል። ይህ በእንዲህ እንዳለ አቤ የጃፓንን ኢኮኖሚ በማሳደግ በኩል ከፍተኛ ሚና ነበራቸው። አቤኖሚክስ በመባል የሚታወቀው የአቤ ለየት ያለ የምጣኔ ሀብት ፖሊሲ በመጀመሪያ የስልጣን ዘመናቸው እድገት እንዲታይ እንደረዳቸው ይጠቀሳል። በመጀመሪያ የስልጣን ዘመናቸው የመንግስት ወጪን በመሰረተ ልማት ላይ ማሳደግ፣ የግብር እፎይታን የመሳሰሉ ማበረታቻዎችን አምጥተዋል በጃፓን። በተጨማሪም በርካታ ሴቶች ወደ ስራው ዓለም እንዲመጡና የጉልበት ጫናን ለማቃለል፣ ስደተኞች ወደ ስራ እንዲገቡ የመሳሰሉ በርካታ ስር ነቀል ማሻሻያዎችን አድርገዋል። ነገር ግን ጥረታቸው ፈተና ገጠመው።
በተለይም በአውሮፓውያኑ 2020 ጃፓን እንደገና መጣኔ ሀብቷ ማሽቆልቆሉን ተከትሎ ዘላቂነቱና ውጤታማነቱ ላይ ጥያቄ ተነሳባቸው። ሼንዞ አቢ ወደ ኢትዮጵያ መጥተው ነበር። አቢ ወደ ኢትዮጵያ ስለመምጣታቸው ሲነሳ ከአበበ ቢቂላ ጋር ያላቸው ቁርኝት ባይባልም ያላቸው ክብርና ፍቅር ግን ከፍ ያለ ነው። ሼንዞ አቢና አበበ ቢቂላ በ2007 ዓመተ ምህረት ኢትዮጵያ መጥተው ነበር። ወደ ኢትዮጵያ ሲመጡም ከነበራቸው ፖለቲካዊ ጉብኝትም በተጨማሪ ከአበበ ቢቂላ ልጅ እየተናየት አበበ ጋር ተገናኝቷል። የተናየት የአባቱን የአበበ ቢቂላን ፎቶ አበርክተላቸው። ለመሆኑ አበበ ቢቂላና ሼንዞ አቢ ምንና ምን ናቸው? አንዳንድ መረጃዎች እንደሚያመለክቱት ከሆነ ሼንዞ አቢ አበበ ቢቂላን ፈጽሞ አይረሱትም። አበበ ቢቂላ በቶኪዮ ማራቶን በባዶ እግሩ ሮጦ ድል ሲያደርግ እሳቸው ትንሽ ልጅ ነበሩ። ገና የ10 ዓመት ልጅ ናቸው። ከዛሬ 58 ዓመት በፊት ማለት ነው። በወቅቱ አበበ ቢቂላ በባዶ እግሩ ነጮችን ጉድ ሲሰራ የአበበ ቢቂላ ስምና ዝና ደግሞ በመላው ጃፓን እጅግ ናኝቶ ነበር። ሼንዞ አቢ ደግሞ መጠሪያ ስማቸው አቢ ነው። አቢ በሰሜን ጃፓን ሆካይዶ ደሴት ውስጥ ከሚነገር አይኑ ቋንቋ የተገኘ ስያሜ ነው። አቢ በጃፓን ውስጥ የበርካታ ሰዎች መጠሪያ ስም ከመሆኑ በተጨማሪ ብዙ ቦታዎችም ይህንን ስያሜ ይጋራሉ። በዚህም ሼንዞ አቢ ከአበበ ቢቂላ ጋር ባላቸው የስም ምስስሎች ትምህርት ቤት መቆሚያ መቀመጫ አጡ። የክፍል ልጆች ጓደኞቹ አስቸገሯቸው። አበበ እያሉም ይጠሯቸው ነበር። የአበበ ቢቂላ ልክ ትላንትና የሆነ ያክል ትዝ ይለኛል ሲሉ ነበር ወደ ኢትዮጵያ ለጉብኝት በመጡበት ወቅት የተናገሩት። በወቅቱ AFP እንደዘገበው አቢ በጉዟቸው የስመጥሩ ሞክሼያቸውን ፍቅር ለመግለጽ የልጅነት ጊዜያቸው ጀግና ወደ ሆነው ሰው አገር ከመጡ አይቀር ቤተሰቦንና አትሌቶችን አግኝተዋል። የአበበ ቢቂላ የሙያ ልጆችን ፈለጉ አስፈለጉ። ደራርቱን ኢብራሂም ጄይላንን፣ መሰረት ደፋረንና ጢቂ ገላናን አገኙ። የአበበ ቢቂላ ልጅ የትና የተበበም ለሼንዞ አቢ አበበ ቢቂላ በቶኪዮ ነጮችን ጉድ ያስባለበትን የባዶ እግር ፍልሚያ የመጨረሻ ድል ያደረገበትን የሚያስታውስ ፎቶ በስጦታ አበረከተላቸው። በርካታ ጃፓናውያን ተወዳዳሪዎች ሩጫውን ጨርሰው ተዘርሮ ሲወርቁ አበበ ቢቂላ ግን ከባድ ሩጫ ጨርሶ እዚያው ሰውነቱን ያፍታታ ዱብ ዱብ ይል ነበር በማለት የ10 ዓመት ልጅ ሳሉ ያዩትን አበበን አስታውሰውታል። አበበ ቢቂላ በኦሎምፒክ ታሪክ ስሙ በኢትዮጵያ ብቻ ሳይሆን በዓለም በደማቁ የተጻፈ አትሌት ነው። በተጨማሪም ደግሞ ሼንዞ አቢን ጨምሮ አሁን ድረስ በበርካታ ጃፓናውያን የሚጠቀስ ኮከብ ሯጭ ነው። የሼንዞ አቢ የመጨረሻ ጉዞ እሳቸው ስልጣን በቃኝ ካሉ ዓመታት ቢያልፉም በጃፓን የፖለቲካ ታሪክ ውስጥ ትልቅ ቦታ የሚሰጣቸው ሲሆኑ ከዚህም በተጨማሪም ደግሞ በፓርቲያቸው ትልቅ ክብር ያላቸው ናቸው። መንበረ ስልጣናቸውን ከለቀቁ ሰንበት በተበለዋል። ነገር ግን ለጃፓን የላይኛው ምክር ቤት የሚወዳደር እጩን ወክለው ቅስቀሳ እያደረጉ ነበር። በኋላ ላይ የተመረመሩ ፎቶግራፎች እንዳሳዩት ተጠርጣሪው ገዳይ ከአቤ ኋላ በቅርብ ርቀት ቆሞ ንግግራቸውን እያዳመጠ ነበር። ከዚያም ከጀርባቸው በጭስ የተሸፈነ ሁለት ጥይት አከታትሎ ተኮሰባቸው። በቀኝ በኩል አንገታቸውና ጀርባቸው ላይ በጥይት ተመቱ። አቢ በመጀመሪያው የጥይት ድምጽ ዞር ብለው ለማየት ሞከሩ። ትንሽ ቆይቶም ወደፊት እንደመራመድ ብለው ተዝለፍልፈው ወደቁ። ደም ፈሰሳቸው። ሄሊኮፕተር ተጠራ። ሆስፒታል ገቡ። የጃፓን ስመጥር ሐኪሞች ነፍሳቸውን ለማዳን የቻሉትን ሁሉ አደረጉ። ነገር ግን ሕይወታቸውን ማትረፍ አልተቻለም ነበር። በተለይም ከጀርባቸው በደረታቸው ትይዩ ወደ ሰውነታቸው ዘልቃ የገባችው ጥይት ልባቸውን በጣጥሳ ነበር የጣለችው። ከፍተኛ የሚባል ጉዳት ነበር ያስከተለችባቸው። እሳቸው ይችን ምድር ሲሰናበቱ ገና 67 ዓመታቸው ነበር። ይህንን ያለ ምክንያት አላም።
ምክንያቱ ደግሞ ረጅም እድሜን ለሚኖሩ ጃፓኖች ይህ እድሜ ባጭር የመቀጨት ያህል ተደርጎ ይታሰባል። የጦር መሳሪያ ጥቃት እንብዛም ባልተለመደባት ጃፓን ይህ እንዴት ሊሆን ቻለ የሚለው ብዙዎችን ጥያቄ ውስጥ ከተዋል። ይህ ድርጊት በጃፓን ብቻ አይደለም በሩቅ ምስራቅ ሀገራት አካባቢ ያለው ወገጥ ባቂውን ማህበረሰብ ያነጋገረ ነው። በዛ አካባቢ ንጉስ በቃ ንጉስ ነው፣ መሪ በቃ መሪ ነው፣ ይከበራል ይፈራልም። ይህ በእንዲህ እንዳለ በጃፓን ጥብቅ የጦር መሳሪያ ቁጥጥር የሚደረግባት አገር ነች። ከአሜሪካ ጋር ሲወዳደር በአሜሪካ የጦር መሳሪያ እንደ ማንኛውም ሸቀጥ በቀላሉ ከሱቅ ተሸምቶ ማንም የሚያነግተው ነው። ከዚህ አንጻር ሲታይ በአውሮፓውያኑ 2014 አሜሪካ ውስጥ 33599 የጦር መሳሪያ ጥቃቶች ሲፈጸሙ በጃፓን ውስጥ ግን 6 ብቻ ነበር። በጃፓን መሳሪያ ለመታጠቅ የሚፈልግ ጃፓናዊ በመንግስት የሚሰጠን ጥብቅ ፈተናና የአይምሮ ጤና ምርመራን በብቃት ማለፍ ይጠበቅበታል። ለዚህም በጃፓን የጦር መሳሪያ ፍቃድ ለማግኘት ከመሞከር መሳሪያውን መስራት ይቀላል። ጃፓኖች ደግሞ ቁስ በማምረት ማን አክሏቸው ከወዳደቁ ቁሳቁስም ቢሆን የጦር መሳሪያ ሊፈበርኩ ይችላሉ። በቁጥጥር ስር የዋለው ገዳያቸው መሳሪያውን ቤት ውስጥ ራሱ ጠፍጥፎ እንደሰራው እየተዘገበ ነው። ፖሊስ የአቤ ገዳይ ለምን ግድያውን እንደፈጸመና ለድርጊቱ ተባባሪ እንዳለው ለማወቅ ምርመራ እያደረገ ነው። ቤቱ ላይ በተደረገው ፍተሻም ከጦር መሳሪያው በተጨማሪ ፈንጂዎች መገኘታቸው ተነግሯል። ሺንዞ አቤን በመግደል ተጠርጥሮ በቁጥጥር ስር የዋለው ቴቴሱያ ያማጋሚ የሚባል ስርዓት የ41 ዓመት ጎልማሳ መሆኑን የአካባቢው ፖሊስ አስታውቋል። ያማጋሚ ጡረተኛውን ጠቅላይ ሚኒስትር ለመግደል ምክንያቱ ምን እንደሆነ ከግምት በስተቀረ የተነገረ ነገር የለም። ሺንዞ አቤ የአበበ ቢቂላ አድናቂና ሞክሼ 20,000 ጃፓናውያንን የጨረሰውን ሱናሚ አልፈው እንደ መሪ የሚደረገውን ሁሉ አድርገው በአንድ ግለሰብ በተተኮሰ ቤት ሰራሽ ጥይት ላይመለሱ አሸልበዋል። የፈሩት አንጀት ቁስለት ስልጣን የለቀቁለት በሽታ ሳይገድላቸው በቤት ሰራሽ ጥይት እስከ ወዲያኛው አሸልበዋል። አበቃን።